በርካታ ቁጥር ያላቸውን አውሮፕላኖች፣ መርከቦች፣ የጦር ጀቶችና ሌሎች ቁሶችን ውጦ ያስቀረው የቤርሙዳ ሚስጥር። ቤርሙዳ ትሪያንግል በአትላንቲክ ውቅያኖሶች ውስጥ ይገኛል። ከአሜሪካ ፍሎሪዳ ግዛት ዝቅ ብሎ የሚገኝ ሲሆን በስተደቡብ በኩል ካሪቢያን ደሴት ያዋስነዋል። ቤርሙዳ ትሪያንግልን ለመጀመሪያ ጊዜ ያየው ክሪስቶፈር ኮሎምበስ አሜሪካን ለመጀመሪያ ጊዜ ያገኘ ወይም የረገጠ ጊዜ ነበር። ዘመኑም 1449 ዓለምን በሚያስስበት ወቅት ቤርሙዳን ሲያይ በማስታወሻው እንዲህ አለ። በአድማስ ላይ የሚደንስ እንግዳ የሆነ የብርሃን ጮራ፣ በሰማይ ላይ የነገሰ የእሳት ነበልባል፣ የአቅጣጫ መጠቆሚያ ካምፓስን የሚያመሳቃቅል ኃይል ብሎታል። ከዚያ ወዲያ ያለው የምድር ክፍል አዲስ ዓለም ወይንም አሜሪካ ተብሎ መጠራት ጀመረ። ቤርሙዳ ባልታወቀ ሚስጥር በርካታ መርከቦችን፣ አውሮፕላኖችን፣ የሰው ልጅ ሕይወትና ሀብት እንደያዙ ለአንዴና ለመጨረሻ ጊዜ ከዚች ዓለም ተሰናብተዋል። በመርከብ የሚሄደውን በአውሮፕላን የሚበረውን ወደ ታች ስቦ ይውጠው ነበር። የሰመጠው ነገር በምንም ተአምር አይገኝም። አንዳንዶች ይህን ቦታ ዴቪልስ ወይንም የሰይጣን ትሪያንግል ይሉታል። በቤርሙዳ ትሪያንግል ተውጠው ከቀሩት ውስጥ በዋናነት የሚጠቀሱት አንደኛ፣ በ1812 ቴዎዶሲያ ብር አልስተን የተባለች የወቅቱ የአሜሪካ ምክትል ፕሬዚዳንት የሆኑት የአሮን ባር ልጅ ዲሴምበር 30 በ1812 ዓመት ፓትሮርድ በተባለች መርከብ ስትጓዝ ጠፍታ ቀርታለች። ሁለተኛው ፍላይት 19 የተባለች አውሮፕላን ከ14 ተጓዥ ጋር ጠፍታለች። ፍላይትና ፍለጋ የተላኩ 6 አውሮፕላኖችና 27 ሰዎችን በዛው ይዘው ጠፍተዋል። በ1918 ሳይክለሮፕል ዩኤስኤል የተባለች መርከብ 309 ተሳፋሪዎችን ይዛ ትሰውራለች። ይህ እንግዲህ እስካሁን ድረስ በአሜሪካ ባህር ኃይል ታሪክ ፍቺ ያልተገኘለት ሚስጥር ሆኖ ቀርቷል። በ1948 ስታር ታይገር 19 እና ዳግላስ ዲሲ 3 የተባሉ አውሮፕላኖች በአጠቃላይ ከ9 አብራሪዎችና ከ54 ተሳፋሪዎች ጋር ጠፍተዋል። በ1949 ስታር ሮያል የተባለች አውሮፕላን ከ7 አብራሪዎችና ከ13 ተሳፋሪዎች ጋር ጠፍታለች። እጅግ ብዙ ያልተጠቀሱ ነገሮች አሉ። አሁን ግን ይሄ ቁጥር እየቀነሰ መጥቷል። ለምን? ስለ ቤርሙዳ ብዙ ሳይንቲስቶች ብዙ መላምቶችን ሰጥተዋል። ከእነዚህ መላምቶች ውስጥ የመጀመሪያው ከፍተኛ የማግኔት መጠን ውቅያኖስ ውስጥ ሊኖር ይችላል። ሁለተኛው ያልታወቁ በራሪ ፍጥረታት ዩኤፍኦ በአካባቢው ይሰፍራል። ሶስተኛው ይህ ሰይጣናዊ ቦታ ነው። አራተኛው ሚቴን ሃይድሬት የተባለ ንጥረ ነገር በውስጡ በብዛት ስላለ የውሃውን እፍጋት ወይንም ደንሲቲ ይቀንሰዋል። አራተኛ ሁርካን የተባለ አደገኛ አውሎ ንፋስ በአካባቢው ሊኖር ይችላል ብለው የሚሰጡ ሳይንቲስቶች እንግዲህ እነዚህን መላምቶች ይሰጣሉ። ሌሎችም መላምቶች ይሰጣሉ። በ500,000 ኪሎ ሜትር ስኩዌር የውቅያኖስ ክልል ላይ የተንጣለለው ይህ አነጋጋሪ ውሃማ ክልል በተለያዩ ጊዜዎች በርካታ ቁጥር ያላቸውን አውሮፕላኖች፣ መርከቦች፣ የጦር ጀቶች፣ እጅግ በጣም ብዙ ቁሶችን ውጦ በማስቀረት ዱካቸውን አጥፍቶ ቀርቷል። ይህን ተከትሎ ተመራማሪዎች ለበርካታ ጊዜያት የጉዳዩን ምንነት ሚስጥር ለመፍታት ሲታትሩ ቆይተው አሁን ከቅርብ ዓመታት ወዲህ ቀናን ሲሉ ተናግረዋል። እንደ ተመራማሪዎቹ ከሀገረ ብሪታንያ አቅራቢያ በሰሜን ባህር ላይ 6 ማዕዘን ቅርጽ ያለው ጉም አሊያም ደመና መሳይ አየር ከተመለከቱ በኋላ የቤርሙዳ ትሪያንግልን ሚስጥር መፍታት መቻላቸውን ይፋ አድርገው ነበር። ከዚህም ጉም ወይም ደመና ስር ደግሞ በሰዓት 170 ማይል በከፍተኛ ፍጥነት የሚምዘገዘግ ንፋስ እንደሚፈልቅ ከሳተላይት ከተገኘ መረጃ ለማወቅ መቻላቸውን ይናገራሉ። ይህም 45 ጫማ ከፍታ ያለው ሰፊ የባህር ሞገድ የሚፈጥር በመሆኑ መርከቦችን የመገልበጥና አውሮፕላኖችን ደግሞ ወደ ውቅያኖሱ የመድፈቅ
ወይንም የመሳብ ከበቂ በላይ አቅም እንዳለው ነው እንግዲህ ተመራማሪዎች ያረጋግጡት። በዚህ ምክንያት ታዲያ ተመራማሪዎቹ ይህን ግዙፍ ኃይል የሚያመነጨው ደመና በግርድፉ የአየር ቦምብ የሚል ስያሜ አውጥተውለታል። በቤርሙዳ ትሪያንግል ታሪክ በጉልህ የሚነሳው እንደ ኤሮፓያን አቆጣጠር 1945 የአሜሪካ የጦር መርከቦችና ሶስት የነፍስ አድን አውሮፕላኖች ደብዛቸው መጥፋት መሆኑን የታሪክ ድርሳን ያወሳሉ። በአጠቃላይ 66 የሚደርሱ አውሮፕላኖችና መርከቦች በቤርሙዳ ትሪያንግል ተውጠዋል። ባለፉት 100 ዓመታት ውስጥ የአንድ ሺህ ሰዎች ሕይወት እዛው ተውጦ ቀርቷል። እስካሁን ከ1500 በላይ መርከቦችና አውሮፕላኖች ደብዛቸው ሳይገኝ ከዚህ አካባቢ ጠፍተው ቀርተዋል። ሳይንቲስቶች ምድርን አልፈን በጠፈር ሳይንስ እየተጠበብን በሚልበት በዚህ ዘመን የቤርሙዳ ትሪያንግል እንግዲህ ሚስጥር አለመፍታታቸው መነጋገሪያ ሆኗል። እንግዲህ ቻናል ተከታታዮች ስለ ቤርሙዳ የማውቀውን ይህንን አልኳችሁ። ይህንን ቻናል ሰብስክራይብ በማድረግ ቤተሰብ የሆኑ አዳዲስ ነገር እንዲደርሳችሁ የደውል ምልክቷን ተጫኗት። ተጨማሪ የቤርሙዳ ትሪያንግል ምስሎችን የሚወክሉ ስዕሎች ከዚሁ ከቪዲዮ ወደፊት ይኖራሉ፣ ተፖስተዋል። እኔ እዚህ ጋር ጨረስኩኝ። ሀሳብ አስተያየታችሁን በኮሜንት አድርሱን። በቴሌግራም ቻናላችን ብዙ ተከታዮች አሉን፣ ተከታተሉን። እናመሰግናለን። ሀገሬ ቲዩብ